የቱርካና የባህልና ቱሪዝም ፌስቲቫል በሎድዌር ኬንያ እየተከበረ ይገኛል ዘንድሮ ለአምስተኛ ጊዜ የሚከበረው የቱርካና ፌስቲቫል ላይ በኬንያ የኢትዮጵያ አምባሳደር መለስ አለም ና አባ የደቡብ ኦሞ ማህበረሰብ ተወካዮች ተሳታፊ ናቸው ለአምስት ቀናት የሚከበረው ፌስቲቫል ዛሬ ሁለተኛ ቀኑን ይዟል ትዕግስት ንጉሴ ተጨማሪ አላት ለአምስተኛ ጊዜ እየተከበረ የሚገኘው የቱርካና የባህልና ቱሪዝም ፌስቲቫል ላይ ከ አስር ሺህ በላይ ሰዎች ተሳትፈውበታል በኬንያ የቱርካና ክልል መዲና ሎድዌር አራት ሀገራት የሚሳተፉበት የባህል ፌስቲቫል ላይ ኢትዮጵያ አንዷ ናት በኢትዮጵያና በኬንያ ድንበር አካባቢ የሚኖሩት የኢትዮጵያ ማህበረሰቦች አርባ ተወካዮቻቸውን የባህል ፌስቲቫሉ ላይ እንዲሳተፉ ልከዋቸዋል በፌስቲቫሉ የተሳተፉ ከ10 ሺ በላይ ተጋባዥ እንግዶችም የየማህበረ ሰቦቻቸውን ባህል እያቀረቡ ይገኛሉ ዘንድሮ ለአምስተኛ ጊዜ የሚከበረው የቱርካና ፌስቲቫል ላይ በኬንያ የኢትዮጵያ አምባሳደር መለስ አለም ተገኝተው ንግግር አድርገዋል አምባሳደሩ ፌስቲቫሉ ላይ የተገኘሁት እንደ ክብር እንግዳ ሳይሆን እንደ ቱርካና የባህል ፌስቲቫል አዘጋጅ ነው ብለዋል ወደ ፌስቲቫሉ ለመምጣትና ዛሬ ዚህ ከእናንተ ጋር ለመገኘት ስነሳ ጓደኛዬ ለምን ከበዓሉ በፊት ወደ ሎድዋር ትሄዳለ ብሎ ጠየቀኝ እኔም ኢትዮጵያ ውስጥ አንድ ሰው አክብሮ ቢጋብዝ መሄድ ያለብ ለዝግጅቱ ጭምር ነው አልኩት ስለዚህ ዛሬ እኔ ዚህ የተገኘሁት እንደ ተጋባሽ እንግዳ ሳይሆን እንደ ፌስቲቫሉ አዘጋጅ ጭምር ነው በቱርካና የባህልና ቱሪዝም ፌስቲቫል ላይ ኢትዮጵያ ደቡብ ሱዳን ና ኡጋንዳ ተሳታፊዎች ናቸው የኬንያው ምክትል ፕሬዚዳንት ዊልያም ሩቶ በፌስቲቫሉ ላይ ተገኝተዋል ከበዓሉ ተሳታፊዎች መካከል ከተለያዩ የዓለም ሀገራት የመጡ ተጋባዥ እንግዶች ይገኙበታል ፌስቲቫሉ ለአምስት ተከታታይ ቀናት ይከበራል ዛሬም ሁለተኛ ቀኑን አስቆጥረዋል ለቀጣይ ሶስት ቀናትም ቀጥሎ ይውላል